ጤናስጥልን የተወደዳችሁ ተመልካቾቻችን ከሳት አዲስ አበባ ዋናው ስቱዲዮ የሳቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ምስል ያሺም አብራችሁ ቆይታ አድርጋለሁ። እስከ ዜናዎቹ ፍጻሜ አብራችሁን ቆዩ። በመንግስትና በህዋት መካከል የሚደረገው ድርድር ቀነ ገደብ እንዳልተቀመጠለት የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ አስታወቁ። ባለፈው ሳምንት ማክሰኞ ጥቅምት 8 ቀን 2015 ዓ.ም በኢትዮጵያ መንግስትና በህዋት መካከል ደቡብ አፍሪካ ፕሪቶሪያ ላይ የጀመረው የሰላም ንግግር ዛሬም እንደቀጠለ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ቃል አቀባይ ኤቫ ካሎንዶ ለፈረንሳይ ዜና አገልግሎት ኤኤፍፒ ዛሬ በላኩት መልእክት በውይይቱ ላይ ምንም አይነት የቀን ገደብ አለመቀመጡን ገልጸዋል። በአፍሪካ ህብረት የሚመራውና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድን ጨምሮ ዓለም አቀፉ ማህበረሰብ በታዛቢነት የተገኘበት የሰላም ውይይት ባሳለፍነው እሁድ ይጠናቀቃል ሲል ባለፈው ሳምንት የአፍሪካ ህብረት መግለጫ መስጠቱ ይታወሳል። ደቡብ አፍሪካ ፕሪቶሪያ ላይ በከፍተኛ ሚስጥር እየተካሄደ ስለመሆኑ የተነገረለት የኢትዮጵያ መንግስትና የህዋት የሰላም ንግግር እስካሁን ሂደቱና ይዘቱ በግልጽ ይፋ አልተደረገም ሲል የዘገበው ዶቼ ቬለ ነው። በኮምቦልቻ ከተማ የሚኖሩ የትግራይ ተወላጆች አሸባሪ ህዋት በአገር ላይ ያደረሰውን ጥፋት የሚያወግዝ ሰላማዊ ሰልፍ አደረጉ። ነዋሪዎቹ ዛሬ ንጋት ጀምሮ በከተማው አደባባዮች በመውጣት አሸባሪው ቡድኑ የሚያወግዙ መልእክቶችን በማሰማት ተቃውሟቸውን ገልጸዋል። ለትግራይ ልማትና ሰላም ህዋት ጋሬጣ ነው፣ ህዋት የትግራይ ህዝብን አይወክልም፣ ህዋትና ሰላም ጸበኞች ናቸው የሚሉና ሌሎች የተለያዩ መልእክቶችን በሰልፉ ላይ ማሰማታቸውን ኢዜአ ዘግቧል። ቀጣሪዋን ባሰቃቂ ሁኔታ በመግደል ተሰውራ የነበረችውን ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪዋ ግድያውን የፈጸመችው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 በአዲስ አበባ ከተማ ክፍለ ከተማ ልዩ ቦታው አስኮሊዝ ሰፈር ተብሎ ከሚጠራው አካባቢ መሆኑ ፖሊስ አስታውቋል። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ የመግደል ወንጀል መፈጸሟን ጠርጥሬያለሁ ብሏል ፖሊስ። ህብረተሰቡ የቤተሰብ ሰራተኞችን ሲቀጥር በቂ ዋስትናም ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባ የአዲስ አበባ ፖሊስ አሳስቧል። በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በግጭት ምክንያት ከመኖሪያ አካባቢያቸው ለተፈናቀሉ ዜጎች የሚያደርጉት ድጋፍ አጠናክረው እንደሚቀጥሉ ገለጹ። በካናዳ የኢትዮጵያ አምባሳደር ፍጹም አረጋ በኦታዋ ከኢትዮጵያ ዲያስፖራ ማህበረሰብ አባላት ጋር ውይይት አድርገዋል። ዲያስፖራው ለኢትዮጵያ እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክረው እንደሚቀጥልም አምባሳደሩ ጥሪ አቅርበዋል። የውይይቱ ተሳታፊዎች በበኩላቸው በካናዳ የሚገኘው ኤምባሲ ዳግም በመከፈቱ ደስታቸውን ገልጸው በግጭት ምክንያት የተፈናቀሉ ወገኖችን ለመደገፍ የጀመሩትን ጥረት በተጠናከረ መልኩ እንደሚቀጥሉ ገልጸዋል። ገንዘብ ወደ አገር ቤት በህጋዊ መንገድ ብቻ በመላክ ለኢኮኖሚያዊ ግንባታና ለሰላም አስተዋጽኦ ለማድረግ ቃል የገቡ ሲሆን ሌሎችም በተመሳሳይ ይህ ተግባር ለመፈጸም እንዲተጉ መጠየቃቸውን ኢዜአ ዘግቧል። የውጭ ዜና። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር ዩናይትድ ስቴትስ ከደቡብ ኮሪያ ጋር የምታደርገውን የጋራ ወታደራዊ ልምምድ እያጠናከረች ነው በማለት ተችቷታል። እንደ ሚኒስትሩ ገለጻ የሚደረገው የጦር ልምምድ ለወረራ ነው፣ እናም በምላሹ የበለጠ አጸፋዊ እርምጃዎችን እንደሚወስድ አስጠንቅቋል። ሰሜን ኮሪያ የመከላከያ አቅሟን ለማሳደግ እያደረገች ያለውን የጦር መሳሪያ ሙከራ እና እየጨመረ የመጣው የአገሪቱ የኒውክሌር ስጋት ለመከላከል ሲሉ አሜሪካና ደቡብ ኮሪያ ከ200 በላይ የጦር አውሮፕላኖቻቸውን ጨምሮ የላቁ F-35 ተዋጊ አውሮፕላኖችን ያሳተፉ የጦር ልምምዶች ካካሄዱ በኋላ ነው ሚኒስትሩ መግለጫውን የሰጡት። ሰሜን ኮሪያ በዚህ ዓመት የጦር መሳሪያ አቅሟን ሪከርድ በሆነ ፍጥነት ከፍ አድርጋ ከ40 በላይ የፕላስቲክ አህጉር አቀፍ እንዲሁም መካከለኛ ርቀት ተወንጫፊ ሚሳኤሎችን መታጠቅ መቻሏ ተነግሯል። አሜሪካና ደቡብ ኮሪያ ባለፉት ዓመታት ከፒዮንግያንግ ጋር ዲፕሎማሲያዊ ግንኙነት ለመፍጠር በሚደረገው ጥረትና በኮቪድ ወረርሽኝ ሳቢያ በጋራ ያካሄዱት የነበረው መጠነ ሰፊ ወታደራዊ ልምምዶችን አቋርጠ የነበረ ሲሆን በዚህ ዓመት ቀጥለዋል። የዩናይትድ ስቴትስና የደቡብ ኮሪያ የአየር ኃይል ልምምዶች እስከ መጪው አርብ ድረስ እንደሚቀጥልም ቲአርቲ ወርልድ ዘግቧል።
تامل کاش چاچن که ساعت 10 صبح نو استودیو لساعت 11 چو زیناوچ نزینی مثلالو که زیناوچ گره نی مثل یاشی ما برچو کویت ادرگالو که قری ی ساعت زگیچ تو چاچن گر ملکم کویتا